እንዲሞቱ አልፈልግም እኔ ደሞ እያየ መሞት አልፈልግም አልፈልግም የምልቶ ካለጂ ያሳያ መሞት ፈልጋላችሁ እስ አትፈልጉ ሞት አልፈልግ አባቴ አይሞት ወንድሞችስ አይሞቱ በሰቦች አይሞት ልጆች አይሞት አካውንት እና አይሞት ትዳሪ አይሞት ፋይናንስ አቅም አይሞት ጉልበት አይሞት አይሞት እስ እንዛ ኮና አይንን ጨፍንና ሊገል የመጣ አውሪ አለ እሱ ይመጣ ይመጣ አይንን ጨፍን አሁን ተቃውሞ ሁሉ ሰው ራስ ተቃውሞ አንተ ራስ ያው አይንን ጨፍ አሁን የሚያይ ሰው እንዳይኖር ራስ ተቃውሞ አለ በጌታ በኢየሱስ ስም ወንድሞች አይሞቱም አዎ እኔም አልሞትም አንተ HIV አንተ ካንሰር አዎ የሚያንከራትት መንፈስ ይሄ ያደርጋል ሁሉ ሰው ተቃውሞ አለ አሁን የማይናገር ሰው እንዳይኖር እያንተ ሰው ይናገራል ሰይጣን ተነስቶብ አቅምን ልዝ ሊያጠፋ ከዚህ በለ ሊያዋርድ አ አንተ እኔ ተካሚ ቆን ሌላስ በቃ ሰፈሩስ መልቀቅ አለባት የት ነው ቦታው መናሪያ ሰፈር ምግብ ነው መሰራው እዚህ አዋሳ አዎ አይኖክበት በሶለ ምን አድርጋል በቃ ባዳረግናት እ ሰርተን ጋት ለወጥ ነው ፈልጎ አ አሁን ይዳ ባይዳ በቃ ተላልኝ ጎበዝ ኮና አንተ ኮና ሌላስ ከዚህ የዚህ ጀግና አ ማንንም የማይችላ እቺ ምን ቃን እዚህ ተፈርጋ አሁን ነገር ሁሉ ይዛል አሁን እኮ ልጅዋን ራሱ ይጋል ነው ይሄውልዚ ዛሬ እዚህ እንደት መጣ አንተ ከጥንት ወደ ህልማ ይታኮ ነው ህልማ አየቻ በቃ ይባቡና ግንዱን ከፊት ለፊቷ ጉርጓት ሲገባ አየችና እኔና ትችልን ብለጻለያት መታያት እሺ አይኖክበት ከዛሬ ጀምሮ በል ከዛሬ ጀምሮ ህይወቷን ሰላሟን በሰቦቿን ፋይናንሷን ለቂቄ ወደ ሲኦል ይወርታለሁ ሶስት ጊዜ ተለጮ ተለበል አንድ የመጨረሻ ወረታንም ጸባለ ጌታናችሁ ወይ ሰይ Hallelujah. Amen. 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 Amen.
ምንም ሰላል እንፋል ምንም ባዶ ነው እኔ የሰራሽ ባዶ ሆንሽ ባዶ ነው በቃ የለፈሽ የለፍ እኔ እንደኔም ሰራ የለም በጣም ነው የምሰራው ለ 24 ሰዓት ነው የምሰራው ግን ምንም አይነት በረከት የለም ለኔ ራሴ ጥያቄ ሆነ አሁን ይዳለብሽ ይዳለብኝ እየሰራሽ እየሰራው እየለፈሽ የለፈ እየደከምሽ የደከም ባዶ ነሻል ባዶ ማታ ራያ አይተሻል ከትላንት ወዳ ይቻለሁ ምን አየሽ ከትላንትና ወዳ ተኝቼ ያለው ዘንዶ እባብ አይጥ ጅብ እኔ እንደዚህ ተኝቼ ያለ ከፊት ለፊት ከዚህ ወጣና ጉርጓድ ውስጥ ይገባል አሁንም እባቡ ይወጣና ጉርጓድ ውስጥ ይገባል ጅቡ ደግሞ ወደኔ ይዞርና አፉን እንደዚህ ሃ ይላል በኔ ላይ ከዛ እኔ ደግሞ በዛ አትችልም አትችልም ስራ ይፍራስ ይላል ገጽጻለሁ ገጽጽኩና በቃ ብድንስል ምንም የለም ከዛ ልጄ ደግሞ ይቃይበራ ከዛ በቃ እኔ ዛሬ መሄድ አለብኝ ብዬ ነው በቃ ዘንዶ ምን አክላል መሰለ በጣም ረጅም ነው በቃ ከዛ ይወጣና ፊት ለፊት ላይ ጉርጓድ ውስጥ ይገባል ሌላ ይመጣና ጉርጓድ ውስጥ ይገባል ጅቡ ግን እኔን ለመብላት አፉን ይከፍታል በኔ ላይ አሁን እንዴ ይሆና ትቀበያለሽ ደሃ አትሆኝም እኔ በሲ እዚህ አዋሳ ከተማ ላይ ትልቅ ሆቴል ትልቅ ምግብ ቤት የራሴ ቤት የራሴ መኪና ለራሴ መኪና ይኖረኛል በኢየሱስም እየለፈው እየደከምኩ ና ተንበርክክ ለጌታ ክብር አታመጡም ይሄን ለሰራ ንጉስ ነጻ ላወጣት ማጃዳ ቆራሴ ነከላ ጻፋ ቆራሴ ነ ከዛሬ ማታ ዲያቶኝም ባዶ አቶኝም አምጪ ዘርግጅሽን እዳሽ ከፈለ ታርክስ ተቀየረ ሂጂ ሳካልሽ ለጌታ ክብር አንተ አውሪያኔ እስም ለክቲ አሳይ እስም ለክቲ ሌላስ ናዚጋ ሌላስ ናዚጋ ሌላስ አውስመ ከዚ በላበል ከዚ በራ ህይወቷን ሰላሟን አይምሯን ቤተሰቦቿን ወጣቶቹንም ወጣቶችንም ልጆችንም ለቅቄ ወደ ሲኦል ይወርታሉ ሶስት አንድ የመጨረሻ ለጌታ ክብር ለልታ ጭብጨባ ክብር ያለስኪ አለቅም ብለው ሀገር ያማረለ እያነቀ ቢገለሱ ካልገብረ ስሙ ሲጠራ ቀናብ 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 ማን አንተ በጌታ በኢየሱስ ስም በል ህይወቷን በል ህይወቷን ህይወቷን በል ሰላሟን ሰላሟን ቤተሰቦቿን ለቅቄ ለቅቄ በል ለቅቄ በል ወደ ሲኦል ወደ ሲኦል ይወርዳል በል ቶሎ በል ሶስት ጥጥ ጥራ ጥራ ተበል ጥራ ተበል አንድ የመጨረሻ ለጌታ ክብር ለልታ መቼም ቢሆን እጃን ሰጠም ጨምጨማ ለጌታ እጃን ሰጠም ለጠላቶቼ እጃን ሰጠም ለጠላቶቼ ወሬ አልሰማም አምልኮትቼ ወሬ አልሰማም ስብከትቼ መቼም ቢሆን እጃን ሰጠም ቀና በል ናው ደዚህ ማን አንተ ማን አንተ ማን አንተ አውሬው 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 ምን መሰራ በሷ ላይ ምን አዝዘው ነው ለካታላ ታቃጥላለህ አላቃጥላ ታቃጥላለህ ማተ ብቻ ዋው ማተ ብቻ ና ወደ እኔ ዘበል ጸጥበል ና ለቁስ ና ወደ እኔ በግርቁም ህይወቷን ዘመኗን ጤናዋን ለቀ ሶስቴ ጩና ባይ ሶስቴ ጩና ሁለተኛ የመጨረሻ ቻው አምጡ ተሱ ና ወደ እዚህ ናው ደዚ ቀናበል ቀናበል እኝ ነኝ ክፈታይ ነው እኝ ነኝ አይኑን ክፈት ነኝ ከዛሬ በኋላ በል
ከዛሬ በኋላ በል ከዛሬ በኋላ ህይወቱን ህይወቱን ዘመኑን ዘመኑን ጤናውን ጤናውን ማናንተ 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 ድግምት ድግምት ነኝ ለስንት አመት ያስከው 17 አመት ምን ሰራ በሱ ላይ ምን ሰራ ይደፋል እሺ በጣም ከማንም በላይ ነው የሚሰራው እሺ ባሉ ማለት ነው ባሩን ዘግተሃል ከፋር ጉጆቻችሁን እየሰራችሁ እየታገላችሁ እንብ ያላችሁ በረከት በዚህ 3 ቀን ይጫችሁ ይገባል አሜን አሜን አዋሳጩና አሜን በሉ ይሁንላችሁ አሜን ባይ ሲሰራ በረከቱን ይዛሃል በረከቱን ይሻላል ጤናውን ጀምሬበታለሁ እሺ ናው ደኔው ናው ደኔ ወድግበል ቁም እግር እኝኔ እኝኔ ነፍሱን ህይወቱን ዘመኑን ለቀ 3 ጩና ባይ አንድ ባይ ዋይ ሁለተኛ ዋይ የመጨረሻ ዋይ ቻው የታለልታ ለጌታ ደስ ያለው ለጌታ ሲ ሲ አለቅም ብሎ አገር ያማረረ ያነቀም ይከለሱ ካልገበረ ስሙ ስትራበት የተባረረ አልቻለም አሰስለው ካገር ተባረረ ተባረረ ካገር ተባረረ ተባረረ ካገር ተባረረ